አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቢላል የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ፈቲ አንዋር በጋራ በመሆን ነው። በዛሬው ዕለትም በርካታ ጉዳዮችን ይዘን ቀርበናል። ከምንመለከታቸው ጉዳዮቻችን መካከልም የህንፃ ስር ፓርኪንግ ቦታዎችን ለሌላ አገልግሎት ላዋሉ የህንፃ ባለቤቶች ማስጠንቀቂያ ተሰጥቷል። እንዲሁም ጅማ ዩኒቨርሲቲ ከቀናት በኋላ የሚቀበላቸውን 4000 ተማሪዎች በሁለት ወር ውስጥም ያስመርቃል። እንግዲህ ሌላው የፌዴራል የህግ ታራሚዎች የቤተሰብ ጉብኝት ከዛሬ ጀምሮ እንደሚጀመር ተገልጿል። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ጉዳይ በቅርቡ እንደሚፈታም የውጭ ጉዳይ ሚኒስቴር አስታውቋል። ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ ታንዛኒያ ኪሊማንጃሮ ላይ የተነሳውን እሳት ለመቆጣጠር አውሮፕላን መጠየቋን እናያለን። እነዚህንና ምስል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ቀዳሚ ወደምናደርገው መረጃችን ስናመራ የህንፃ ስር ፓርኪንግ ቦታዎችን ለሌላ አገልግሎት ላዋሉ የህንፃ ባለቤቶች ማስጠንቀቂያ ተሰጥቷል። ኤጀንሲው ከከተማዋ ግንባታ ፈቃድ ባለስልጣን ጋር በመሆን ከጎላጎል ኡራኤል ቦሌ መድኃኔዓለም ከኡራኤል እስጢፋኖስ በሚገኙ 200 ህንፃዎች ስር የተዘጋጁ የፓርኪንግ ቦታዎች አጠቃቀም ላይ ፍተሻ ማድረጉም ገልጿል። በዚህም 30 ህንፃዎች ቦታዎችን ሙሉ በሙሉ በመቀየር ከታለመላቸው ውጪ ለሌላ አገልግሎት ያዋሉ ሲሆን 30 ሌሎች ደግሞ ቦታዎቹን በከፊል ለሌላ አገልግሎት ማዋላቸውን ማረጋገጥ መቻሉን ገልጿል። የፓርኪንግ ቦታዎቹን ለሌላ ዓላማ ላዋሉ የህንፃ ባለቤቶች የቃልና የጽሁፍ ማስጠንቀቂያ መስጠቱንም ኤጀንሲው ጠቅሷል። በቀጣይም የፓርኪንግ ቦታዎችን ለሌላ አገልግሎት የሚያውሉ የህንፃ ባለቤቶች ላይ ንግድ ፍቃዳቸው እስከ መንጠቅና ህንፃዎቹ አገልግሎት እንዳይሰጡ እስከ ማሸግ የሚደርስ እርምጃ እንደሚወስድም ኤጀንሲው ያስጠንቅቋል። የጅማ ዩኒቨርሲቲ ከቀናት በኋላም የሚቀበላቸው 4000 ተማሪዎች በሁለት ወር ውስጥ እንደሚያስመርቅ አስታውቋል። የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር ቀነኒሳ ለሚ ለኢትዮ ኤፍኤም እንዳሉትም ከቀናት በኋላ 4000 ተመራቂ ተማሪዎችን ይቀበላል። ኮሮና ቫይረስ ወደ ኢትዮጵያ የገባው ተማሪዎቹ አንድ ሴሚስተር ሲቀራቸው በመሆኑ መመረቅ የሚያስችላቸው የአራት ወራት ትምህርት በሁለት ወር ውስጥ መስጠት የሚያስችል ስርዓተ ትምህርት ተዘጋጅቶ መጠናቀቁም ዶክተር ቀነኒሳም ተናግረዋል። ተማሪዎቹ በኮሮና ቫይረስ እንዳይጠቁ የመማሪያ ክፍሎችን፣ ቤተ መጽሐፍት፣ መመገቢያና መዝናኛ ስፍራዎችን አካላዊ ርቀትን በጠበቀ መንገድ ማከናወን የሚያስችል የቁሳቁስና የሰው ኃይል በሚገባ ዝግጅት መደረጉን ምክትል ፕሬዚዳንቱ ገልጸዋል። ይህ ሁሉ ዝግጅት ተደርጎም በቫይረሱ የሚጠቁ ተማሪዎች ቁጥር ከጨመረ ሕክምና ማካሄድ የሚያስችል ዝግጅቱም ከበቂ በላይ ተዘጋጅተናልም ብለዋል። በአንድ ክፍል ውስጥ ትምህርታቸውን የሚከታተሉ ተማሪዎችን ከ20 እስከ 25 ከማድረግ በተጨማሪ ትምህርታቸውን በኦንላይን መከታተል የሚያስችል ዝግጅት ማድረጋቸውም ዶክተር ቀነኒሳ ተናግረዋል። የዩኒቨርሲቲው ኮሮና ቫይረስ ከመግባቱ በፊትም 47000 ተማሪዎችን በተለያዩ የትምህርት መስኮች በማስተማር ላይ የነበረ ሲሆን 4000 ያሉ ተመራቂ ተማሪዎች ነበሩ። እነዚህ ተመራቂ ተማሪዎች የሚመረቁበት ቀን የዩኒቨርሲቲው ሴኔት በቀጣይ በሚያስቀምጠው ውሳኔ መሰረትም ይታወቃልም ተብሏል። የኢትዮጵያ ሁሉም ዩኒቨርሲቲዎች ከጥቅምት 23 እስከ 30 የመጀመሪያ ዙር የተማሪዎች ቅበላ እንደሚያደርጉ የሳይንስና ከፍተኛ ትምህርት ሚኒስቴር ማስታወቁም ይታወሳል። ወደ ቀጣዩ መረጃችን ስናመራ ደግሞ የፌዴራል የህግ ታራሚዎች የቤተሰብ ጉብኝት ከዛሬ ጀምሮ እንደሚጀምር ተገልጿል። የፌዴራል የህግ ታራሚዎች ከዛሬ ከጥቅምት 7 2013 ጀምሮ ለወረርሽኝ በማያጋልጥ መንገድ በቅርብ ቤተሰቦቻቸው እንደሚጎበኙ የፌዴራል ማረሚያ ቤት ኮሚሽን አስታውቋል። አዲስ በወጣው መመሪያ መሰረትም ቅዳሜና እሁድ አንድ ታራሚ በአንድ ቀን በአንድ የቅርብ ቤተሰብ ብቻ ይጎበኛል። መጠየቅ የሚችሉት የታራሚ ቅርብ ቤተሰብ ማለትም ባል፣ ሚስት፣ ልጅና አባት እንዲሁም እህት ወንድም፣ አንድ የቅርብ ጓደኛና የሃይማኖት አባት መሪ ብቻ ናቸው ነው የተባለው። በሌላ በኩል ደግሞ ጠበቆችና የውጭ ሀገር ዜጎች እስረኞችን ለመጎብኘት ከኤምባሲዎቻቸው ከቆንጽላዎች ለሚመጡ ገደብ ሳይደረግም ተገቢውን ጥንቃቄ በማድረግና ርቀታቸውን ጠብቀው እንዲስተናገዱ ይደረጋልም ሲል ነው ያስታወቁት። ምግብ የሚገባው በጎብኚዎች ብቻ ይሆናል ተብሏል። በሆስፒታል ለሚገኙ ህሙማን ታራሚዎችን በሕክምና ባለሙያዎች በሚሰጥ መመሪያ የሚንከባከብ አንድ አስታማሚና ምግብ እንዲገባ ይፈቀዳል። የእስረኛ ጠያቂዎች የአፍና የአፍንጫ ጭንብል ማድረግና ተቋሙ ባዘጋጀው የእጅ ንጽህና መጠቀሚያ ቦታዎች መታጠብ ይገባቸዋልም ተብሏል። ከ200 ብር በላይ ለእስረኞች መስጠትም የማይቻል ሲሆን ከ200 ብር በላይ መስጠት የሚፈልጉ ጎብኚዎች በታራሚዎች አካውንት ውስጥ ማስገባት እንደሚችሉ ነው የተገለጸው። በዝዋይና በሸዋሮቢት ማረሚያ ቤት የሚገኙ እስረኞች ቅዳሜና እሁድ እንዲጎበኙ እንደሚፈቀድላቸውና በአንድ ጊዜ ከሁለት ያልበለጡ ጎብኚዎችም እንዲጎበኙት ይፈቀድላቸዋል ተብሏል። መረጃችንም እንደቀጠለ ነው። በሳዑዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ጉዳይ በቅርቡ
እንደሚፈታ የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ መስሪያ ቤቱ ባስተላለፉትም 20 ቀናት በሰራቸው ጉዳዮች ላይ ማብራሪያም ሰጥተዋል። ኢትዮጵያ በ75ኛው የተባበሩት መንግስታት ድርጅት የነበራትን ተሳትፎ የሚኒስቴሩ የሉካን ቡድን በሱዳን ስላደረገው መጠነኛ እርዳታና ጉብኝት እንዲሁም በቅርቡ ስለተከናወኑ የአምባሳደር ሹመቶች ላይ ገለጻም ተደርጓል። በተጨማሪም በዚህ ሳምንት ውስጥ ከ900 በላይ ዜጎች ከውጭ ሀገራት ስለመመለሳቸው ተነግሯል። በጋዜጠኞችም በተደጋጋሚ በሳውዲ በእስር ላይ የሚገኙ ኢትዮጵያውያን ያሉበት ሁኔታ ምን ይመስላል፣ ለሚኒስቴር መስሪያ ቤቱ ለታሳሪዎቹ ካሉበት ሁኔታ ነጻ ለማውጣት ምን እየሰራ ነው የሚል ጉዳይ በተደጋጋሚ ተነስቷል። በሳውዲ ብቻም ሳይሆን በተለያዩ መካከለኛው ምስራቅ ሀገራት የሚገኙ ዜጎች ጉዳይ አሳዛኝና መፍትሄ ሊበጅለት የሚገባ ነው ያሉት አምባሳደር ዲና ከሀገራቱ ጋር የሚደረጉ ውይይቶችን በማድረግ ችግሩን ለመፍታት እንደሚሰራም ተናግሯል። ሌላው በመግለጫው ላይ የተነሳው የኢትዮ ኤርትራ ግንኙነት ጉዳይ ሲሆን የፕሬዝዳንት ኢሳያስ አፈወርቂ ጉብኝት ዓላማና ሀገራቱ ያልተቋጩ የዲፕሎማሲ ጉዳዮች በተለይም በድንበር ጉዳይ ላይ ምን ታስቧል ተብሎ ለተነሳው ጥያቄ ሀገራቱ በጊዜ ሂደት ያላቸው ግንኙነት እየዳበረ መምጣቱና በቀጣይም የተሻለ ቅርርቦሽ እንዲኖር እየተሰራ መሆኑን አምባሳደር ዲና ሙፍቲም ተናግረዋል። መረጃችንም እንደቀጠለ ነው። በሳዑዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ጉዳይ በቅርቡ እንደሚፈታ የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ መስሪያ ቤቱ ባስተላለፉትም 20 ቀናት በሰራቸው ጉዳዮች ላይ ማብራሪያም ሰጥተዋል። ኢትዮጵያ በ75ኛው የተባበሩት መንግስታት ድርጅት የነበራትን ተሳትፎ የሚኒስቴሩ የሉካን ቡድን በሱዳን ስላደረገው መጠነኛ እርዳታና ጉብኝት እንዲሁም በቅርቡ ስለተከናወኑ የአምባሳደር ሹመቶች ላይ ገለጻም ተደርጓል። በተጨማሪም በዚህ ሳምንት ውስጥ ከ900 በላይ ዜጎች ከውጭ ሀገራት ስለመመለሳቸው ተነግሯል። በጋዜጠኞችም በተደጋጋሚ በሳውዲ በእስር ላይ የሚገኙ ኢትዮጵያውያን ያሉበት ሁኔታ ምን ይመስላል፣ ለሚኒስቴር መስሪያ ቤቱ ለታሳሪዎቹ ካሉበት ሁኔታ ነጻ ለማውጣት ምን እየሰራ ነው የሚል ጉዳይ በተደጋጋሚ ተነስቷል። በሳውዲ ብቻም ሳይሆን በተለያዩ መካከለኛው ምስራቅ ሀገራት የሚገኙ ዜጎች ጉዳይ አሳዛኝና መፍትሄ ሊበጅለት የሚገባ ነው ያሉት አምባሳደር ዲና ከሀገራቱ ጋር የሚደረጉ ውይይቶችን በማድረግ ችግሩን ለመፍታት እንደሚሰራም ተናግሯል። ሌላው በመግለጫው ላይ የተነሳው የኢትዮ ኤርትራ ግንኙነት ጉዳይ ሲሆን የፕሬዝዳንት ኢሳያስ አፈወርቂ ጉብኝት ዓላማና ሀገራቱ ያልተቋጩ የዲፕሎማሲ ጉዳዮች በተለይም በድንበር ጉዳይ ላይ ምን ታስቧል ተብሎ ለተነሳው ጥያቄ ሀገራቱ በጊዜ ሂደት ያላቸው ግንኙነት እየዳበረ መምጣቱና በቀጣይም የተሻለ ቅርርቦሽ እንዲኖር እየተሰራ መሆኑን አምባሳደር ዲና ሙፍቲም ተናግረዋል። ከውጭ ወዳገኘነው መረጃ ስናመራ ደግሞ ታንዛኒያ ኪሊማንጃሮ ላይ የተነሳውን እሳት ለመቆጣጠር አውሮፕላን ጠይቃለች። በአፍሪካ ትልቁ ተራራ ላይ የተነሳው እሳት ለማጥፋት 500 በላይ በጎ ፈቃደኞች ተሰማርተዋል። የታንዛኒያ መንግስት ሄሊኮፕተርና አውሮፕላኖችን በመጠቀም በአፍሪካ ትልቁ በሆነው የኪሊማንጃሮ ተራራ ላይ የተነሳውን እሳት ለማጥፋት ጥረት እያደረገ መሆኑንም አስታውቋል። የተፈጥሮ ሀብትና ቱሪዝም ሚኒስትር ሀምሲ ኪዋንግላ በትዊተር ገጻቸው እንደጻፉትም በኪሊማንጃሮ ብሔራዊ ፓርክ በእሳት ማጥፋት ስራ ላይ የተሰማሩትን 500 በጎ ፈቃደኞች ሊረዱ የሚችሉ የሄሊኮፕተርና አውሮፕላኖችን ጥያቄ አቅርበዋል። ኪግዋንግላ እንደገለጹትም የእሳቱ መስፋፋት የማጥፋት ስራው እንዳከበደው ገልጸዋል። ሚኒስትሯ እንዳሉትም በቦታው ያለው ጠንካራ ነፋስና ደረቅ ሳርና ደን የማጥፋቱን ስራም ፈታኝ ማድረጉም ተናግረዋል። እሳቱ እስካሁን 28 ስኩዌር ኪሎ ሜትር ቦታ የሸፈነ ደንን ያወደመ ሲሆን አሁንም ኪፉኒካ በተባለው የተራራ ክፍል እሳቱ እንደቀጠለ ነው። የእሳት አደጋ ሰራተኞች እሳቱን በማጥፋት መሻሻል ያሳዩ ቢሆንም ጠንካራው ነፋስ እንደገና እሳቱን በማስነሳቱ በሰሜን ታንዛኒያ በኩል 30 ኪሎ ሜትር ድረስ ታይቷል። እየተፋፋመ ያለው እሳት ሆሮምቦ የተባለውን የቱሪስት ካምፕ ሙሉ በሙሉ ማጥፋቱን ተገልጿል። እሳቱ ባለፈው እሁድ ሆና በተባለው የተራራ ክፍል ነበር የተነሳው። የእሳቱ መነሻ ምክንያትም እስካሁን አልታወቀም። የዕለቱ የቢላል የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናቸው የቆየ ነው እኔ ሙሐመድ ንጉስ አብዱና እኔ ፈቲያ አንዋር በጋራ በመሆን ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።